እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌቲው። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ከላይ ስትገቡ ያያችሁትን ከብዙ ነገር ተመጣጥኖ የሚሰራ የግብጾች ምግብ ኮሸሪ የሚባል አብረን እንሰራለን። ዛሬ ወደኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ አድርጋችሁ ደወሏን ተጫኑ። አሁን ምን እንደምጠቀም አሳያችኋለሁ። ለዚህ የምግብ አሰራር የምንጠቀመው ነገር በጣም ትንሽ በዛ ይላል፣ ግን በጣም ቀላል ነው። እዚህ ጋር ቅመሞች አሉኝ። ጨው፣ በርበሬ፣ የነጭ ሽንኩርት ፓውደር፣ ከሙን፣ የድንብላል ፓውደር አንዳንድ ማንኪያ ናቸው። እነዚህ ያደረኳቸው እነዚህኞቹ ግማሽ ናቸው። ቁንዶ በርበሬ ሩብ የሻይ ማንኪያ፣ ይሄ የተሸከሸከ በርበሬ ግማሽ ማንኪያ አለኝ ማለት ነው። እዚህ ጋር ነጭ ሽንኩርት ፍረሹ ነጭ ሽንኩርት አለኝ። እዚህ ጋር የምታዩት አጥቤ የዘፈዘፍኩት ሩዝ ነው። አጥቤ ዘፍዝፌው ነው ታጥቦ የተዘፈዘፈ። እዚች ጋር ትንሽ ውሃ አድርጌያለሁኝ። ዘይት አለኝ። እዚህ ጋር ቪኔጋር አለኝ። ጨው ተጨማሪ ካስፈለገኝ ነው ያስቀመጥኩት። እዚህ ጋር የተቀቀለ መኮረኒ አለኝ። የተቀቀለ ነው፣ ሰዓት ለመቆጠብ ማለት ነው። የተቀቀለ ነው። እዚህ ጋር ቲማቲም እነዚህ የድልህ ቲማቲም አለኝ። ሎሚ አለኝ። እዚህ ጋር ፍረሽ ቲማቲም አለኝ። ባለፈው እኔ ሰርቼ ያስቀመጥኩት ማለት ነው። ፍሪጅ ውስጥ ሳይሆን ውጪ ነው ያስቀመጥኩት። አንድ የዛን ቀን ያልተናገርኩት ነገር አሁን ይሄ በትክክል እንደሚሰራ እና ውጭ ተቀምጦ እንደማይበላሽ ለማረጋገጥ ይሄንን ጫን ስትሉት ወደ ላይ ወደ ታች የማይል ጥንቅር ያለ መሆን አለበት። በትክክል መዘጋቱንና የማይበላሽ መሆኑን የምናረጋግጠው በዛ ነው። አንዳንድ ሰዎች እንትን መጠቀም ይችላል ወይ ትልቅ ኮንቴነር መጠቀም ይችላል ወይ ምናምን ብለው ይጠይቁኛሉ። ከተሞላ በኋላ አስገብቶ መቀቀል ከተቻለ ማንኛውንም ነገር መጠቀም እንችላለን። ግን ደግሞ በጣም መከደን አለበት ማለት ነው። እና መጨረሻ ላይ ከሰራን በኋላ ውጭ ማስቀመጥ የምንችለው ከፍሪጅ ውጭ እንደዚህ እዚህ ጋር ስንጫነው ወደታችም ወደ ላይም የማይል ጥንክር ያለ መሆኑ በትክክል ከውስጥ እንትን ያረጋግጥልናል ማለት ነው። እሱን ፍሬሽ እጠቀማለሁ ማለት ነው። ፍሬሽ ቲማቲም ቀጥቅጠን ማዘጋጀት ማለት ነው። እዚህ ጋር ደግሞ የተቀቀለ ሽምብራ አለኝ። የተቀቀለ ነው። 3 ሰዓት 4 ሰዓት ከዘፈዘፍኩ በኋላ ነው። 4 ሰዓት ወይም 5 ሰዓት ከዘፈዘፋችሁት በኋላ ስትቀቅሉት እንደዚህ ይበስላል ማለት ነው። እዚህ ጋር ይቺ ኤንጅል ሄር ፓስታ የምትባለው እሷን እጠቀማለሁ። ሽንኩርት 3 ራስ ሽንኩርት አዘጋጅቻለሁ ማለት ነው። እዚህ ጋር ደግሞ ምስር አለኝ። ድፍን ምስር አጥቤ እንደዚህ ያስቀመጥኩት ድፍን ምስር አለኝ። ከዚሁ ጋር ጀምራለሁ። ይሄንን እቀቅለዋለሁ ማለት ነው። ያልቀቀልኩት እሱን ብቻ ነው። እንደዚህ ስታዩት በዛ ያለ ይመስላል እንጂ በጣም ቀላል ነው። ሁሉም ብዙ ነገሩ የሚቀቀል ስለሆነ ማለት ነው። ይሄ ቤሊቭ የሚለውን ውስጡ ጨምሬ ይሄንን እቀቅለዋለሁ ማለት ነው። ሌላ ደግሞ ይችን ውሃ ያዘጋጀኋት እዚህ ጋር ያዘጋጀኋት ውሃ እሷን ከነዚህ ከቅመሞቹ ላይ ነጭ ሽንኩርት ነው የነካው። ከቅመሞቹ ላይ ከድንብላሉ ላይ ከከሙን ከቁንዶ በርበሬው ትንሽ ጨው ትንሹን በርበሬውን ተዋዋለሁኝ። ይሄንን ትንሽ ቁንዶ በርበሬና ይሄ ከሙኑና ድንብላሉን በዛ አድርጌ ጨምርበታለሁ። ነጭ ሽንኩርቷን ትንሽ አድርገን ይሄ ትንሽ ውሃ አለው። አቸቶ ትንሽ እና ሎሚ የታጠበ ሎሚ እዚህ አዘጋጀታለኝ። ይሄ በጎን ለምግቡ ትንሽ ሆምጠጥ የሚል ጣዕም የሚሰጥ ከጎን የሚያቀርቡት ነገር ነው። አንዳንዶቹ ደግሞ እንዲሁ ዝም ብለው የሚመገቡት ይመስለኛል። አለማዘጋጀትም ይቻላል፣ ግድ አይደለም ማለት ነው። በቃ ይሄኛው
እንደዚህ ተደርጎ አለቀ ማለት ነው። አሁን ይሄንን አንድ ነገር አዘጋጅቼ ጨረስኩ ማለት ነው። ይሄንን እንዳለ እንቀላቅለውና ከሽንኩርት እጀምራለሁ ማለት ነው። ሽንኩርቴን እስከተከተፍ ድረስ እዚህ ጋር መጥበሻዬን እያጋልኩኝ ዘይት ትንሽ በዛ ያለ ዘይት ነው የምናደርገው። ሽንኩርቱ እንደኛ ወጥ ምናምን እንደምንሰራበት ሳይሆን እንደ ቺፕስ ነው የሚጠበሰው። ተጠብሶ ነው የሚወጣው። እንደተቀቀሉት መኮረኒ፣ ምስር ምናምን እንደተቀቀሉት እንደ አንዱ ለአይነት አንድ ላይ ነው ለመቀላቀል የሚቀርበው እና እንደ ቺፕስ የሚጠበስ ስለሆነ አንድ አይነት ሆኖ እንዲበስልልን እንዳያርብን አከታተፋችንን በተቻለ አቅም አንድ አይነት ቢሆን ጥሩ ነው። አንዱ ትልቅ አንዱ ትንሽ ሲሆንብን ሊያርብን ይችላል ማለት ነው። ሽንኩርታችንን እንደዚህ አንድ አይነት አድርገን እንከትፋለን። ከዛ ያው እንደ ቺፕስ ነው የምንጠብሰው ስላልኳችሁ አሁን ዱቄት ነው እየጨመርኩበት ያለሁት ስንጠብሰው ድርቅ እንዲልልን ማለት ነው። ሳይበዛ ትንሽ ዱቄት ጨመርኩበት። እዛ አሁን የጋለ መጥበሻ ላይ ይሄንን ጎልደን ብራውን እስከሚሆን ድረስ እንዳያርም አድርገን እንጠብሳለን ማለት ነው። ያግያለሁኝ። ይሄንንም ትንሽ ብራውን እስከሚሆን ድረስ እንጠብሰዋለን ማለት ነው። እንደዚህ ጎልደን ብራውን ሲሆንልን ፓስታው እዚህ ጋር ዘፍዝፈን ያስቀመጥነውን እና ቅድም እዚህ ጋር ያዘጋጀኋቸውን ቅመሞች እንደዚህ ቀላቅዬ ትንሽ አረግበታለሁ። እዚህ ጋር የጣችሁታል።
እዚህ ውስጥ ስንጨምር መጀመሪያ ለክተን ነው ማስገባት ያለብን። የሚበቃንን ያህል ውሃውን ስናሞቅ ማለት ነው። አሁን ይሄንን ቀቅለዋለሁ ማለት ነው። ተመልሼ እመጣለሁ። አሁን እሳቴን አጠፋሁት። ትንሽ የወይራ ዘይት እንጨምርበታለን። በጣም ያጣፍጥልናል። አሁን እንዲቀዘቅዝ አውጥቼ አስቀምጠዋለሁ ማለት ነው። በቃ ገልብጬ አስቀምጠዋለሁ ማለት ነው። ቅዝቅዝ እንዲልልኝ እሳቴን አጥፍቻለሁ። እሺ አሁን የቀረን የቲማቲም ሶሳችን ብቻ ነው። የጋለ ዘይት ላይ ዘይት ጨመርኩኝ። እዛ ነጭ ሽንኩርቴን ጨምራለሁ። ከዛ የቲማቲም ሶስ እንጨምራለን ማለት ነው። ባለፈውን ያስገባሁት ለቃና ያስገባሁት ቅመም ነው ይሄ። አሁን የተላጠ ቲማቲም ስለሆነ ይሄ ሲንተከተክ ያው ድቅቅ ነው የሚለው ማለት ነው። ይሄ ምግብ በደንብ ነው ቲማቲም የሚፈልገው እና ሁሉንም እጨምረዋለሁኝ። እንደነገርኳችሁ የግብጾች ባህላዊ ምግብ ነው። ለኛ ደግሞ በጣም በጾም ወቅት ቆንጆ ለምሳቃ ለማሰር በተለይ በጣም ቆንጆ ተመራጭ ነው። አይነቶቹ በዛ ስለሚሉ ከበድ ያለ ይመስላል እንጂ ከባድ ነገር የለውም። በቃ ቲማቲም ሶስ መስራት፣ ሽንኩርት መጥበስ ነው። ሌሎቹ የሚቀቀሉ ነገሮች ናቸው። ቀድመን ቀቅለን ማዘጋጀት እንችላለን ማለት ነው። ይሄንን አሁን እኔ አበስለዋለሁ። አሁን ቲማቲሙን ደግሞ ጨምራለሁ። ይሄንን ድልሁን ያው እንደኔ እንደዚህ ብዙ ቲማቲም ማድረግ ላይጠበቅባችሁ ይችላል። ማለት የምትሰሩትን ያህል መጠን። የኔ ለቤተሰብ ስለሆነ ትንሽ በዛ ያለ ነው። ስለዚህ ቲማቲሙ ሶሱ ሲኖር ነው አይደል አንድ ነገር የሚጣፍጠው። እንደዚህ እናቀላቅለዋለን። ብዙም ሰዓት አይፈልግም። ትንሽ አሁን ይሄ እነዚህን ቅመሞች ይሄንን ትክክ አደርገዋለሁ ማለት ነው። እሺ ትንሽ ጨው እኔ ጨምራለሁ። በጣም ስቀምሰው በጣም የሚጣፍጥ ቲማቲም ብቻውን እንደዚህ ይጣፍጣል ወይ ነው የምትሉት? ቅመሞቹ በዛ ያሉ ስለሆኑ መርገግ የሚለውን ጣዕም እነሱ አሸንፈው ወጥተው በጣም ይጣፍጣል።
ትንሽ ጨው ነበር ያነሰው እሱን ጨመርኩኝ። እዚህ ጋር ቅድም የሰራሁት ሆምጣጤ አለች። እዚህ ጋር ሩዝ አለ። እዚህ ጋር የጠበስነው ሽንኩርት አለ። መኮረኒ፣ አተሩ እና ምስር አለ ማለት ነው። ሳህን አዘጋጅቼ መጣና አሁን እንዴት አድርገን እንደምናቀርበው እናያለን ማለት ነው። ሩዝና ፓስታው አንድ ላይ ማለት ነው። ይሄ ያው ቀዝቀዝ ብሏል፣ አልቦካም። ያው ባንድ ላይ ሁሉንም ለማቅረብ ሁሉም እያነሳ እንዲበላ እንደዚህ ነው የሚያደርጉት። መጀመሪያ ሌየር ነው የሚሰሩት። እኛ ደግሞ ለአንድ ሰው የሚሆንም መስራት እንችላለን። እኔ አሁን እየሰራ ያለሁት በዛ ያለ ነው። በርግጥ ከአንድ ሰውም በላይ ነው እና ሁሉንም አንድ ላይ እንደዚህ ሌየር እያደረጉ ነው የሚሰሩት። ከዛ በመቀጠል ምስር አሁን የምንወደውን ለእያንዳንዱ ሰው ሳህን ላይ ስናደርግ የምንወደውን በዛ ማድረግ ይቻላል ማለት ነው። ይሄን ይመስላል ማለት ነው። አሁን በመጨረሻ ትንሽ ማንኪያ እቺን የተሰራችውን የምንፈልገውን ያህል መጠን እንደዚህ ሳይበዛ ትንሽ እናደርጋለን ማለት ነው። ይሄን ይመስላል ማለት ነው። እንደዚህ እየቀላቀሉ አሁን ይበላል ማለት ነው። ይሄንን ይመስላል የዛሬው ምግብ። በሌላ ደግሞ ቪዲዮ እስከምንገናኝ ድረስ ሰላማችሁን ያብዛልኝ እያልኩኝ ቻው ባይላችኋል።